ሁለት ኃይሎች በሀገሪቱ ውስጥ የሚገኙ የሚዲያ ከፍተኛ አመራሮች ጎበኙ ዘገባው የፍጹም ከተማ ነው እንደሚከተለው ይቀርባል ኢትዮጵያ ነክቶ በታሪክ በህይወት የኖረ የለም ሲሉ በጠቅላይ ሚኒስትር ጽፈት ቤት የማህበራዊ ዘርፍ አማካሪ መዋዘ ጠበባት ዲያቆን ዳንኤል ክብረት ተናግረዋል ኢትዮጵያን የነካና ለመንካት ያሰበ ማንኛውም ኃይል በታሪክ በህይወት የኖረ የለም ወደፊት የማይኖርም ሲሉም አክለዋል አሸባሪው የህወሀት ቡድን በሰሜን ጎንደር ዞን አንዳንድ አካባቢዎች ሾልኮ በመግባት ጥፋት ለማድረስ ቢሞክርም በትንታጎቹ የምዕራብ ዜ ሰራዊት አባላት ዶጋምር ሆኖ በመቅረቱ መላው የኢትዮጵያን ህዝብ አኩርታችኋል ብለዋል ኢትዮጵያዊ ኢትዮጵያዊነቱን ነብር ዥንጉርጉርነትን አይለቅም ያሉት የጉብኝቱ ታዳሚ ዶክተር ቢቀላ ሁራሶ በበኩላቸው ኢትዮጵያ የቀደመ ክብሯን አስቀጥላ ከፍ እንዳለች እንድትኖርም ሰራዊቱ ያከናወነው ተግባር ወደር የለውም ብለዋል ይህ በእንዲህ እንዳለ ለመላው የሀገራችን ህዝቦች የድል ብስራት ለማሰማት ትንታጎቹ በተጠንቀቅ ላይ ናቸው ሲሉ የምራብዝ ዋና አዛዥ ና የማይጠብሪ ግንባር አዛዥ ሜጀር ጀነራል መሰለ መሰረት ገልጸዋል በማይጠብሪ ግንባር የሚገኙትን የምራብዝ የሰራዊት አባላትንና የጸጥታ ኃይሎችን ለመጎብኘት የመጡት የሀገሪቱ የሚዲያ ከፍተኛ አመራሮች በተገኙበት መድረግ የምራብዝ ዋና አዛዥ ና የማይጠብሪ ግንባር አዛዥ ሜጀር ጀነራል መሰለ መሰረት እንደተናገሩት የማይደፈሩትንና የማይነኩትን የኢትዮጵያን ህዝቦች ለመንካት የሞከረው አሸባሪው የህወት ቡድን በሰሜን ጎንደር ዞን በዳባ ተወረዳ በጭና ቀበሌ መደምሰሱን ተናግረዋል ጀነራል መኮንኑ አክሎም ትንታጎቹ የምዕራብ አባላት ለመላው የኢትዮጵያ ህዝቦች አዲስ የድል ብስራት ለማሰማት በተጠንቀቅ ላይ ናቸው ሲሉ ተናግረዋል እያንዳንዷ አፈሙዝ በተተኳሽ ምክንያት እንዳትቆም አድርገን የሰራ ነው ስራም ለድል አብቅቶናል ሲሉ የምራብዝ ህዝብ ምክትል አዛዥና የማይጠብሪ ግንባር ሎጂስቲክስ አስተባባሪ አስታወቁ ዘገባው የመላክ በቃሉ ነው እንደሚከተለው ይቀርባል እንደ እዙ ምክትል አዛዥና የማይጠብሪ ግንባር ሎጂስቲክስ አስተባባሪ ገለፃም በምዕራብ መሪነት በማይጠብሪ ግንባር የተሰለፉ የአማራ ልዩ ኃይል ሚኒሻ ፋኖም የኦሮሚያ ሚኒሻ እና የክተት ጥሪን የተቀበሉ ኃይሎች በሰሜን ጎንደር ወረራ የፈጸመውን ዘራፊ የህዋት የሽብር ኃይል በመደምሰስ ላስመዘገቡት ድል ለሎጂስቲክሳዊ ስራዎች የላቅ አስተዋጽኦ አበርክቷል ከነፍሶ ከፍ እስከ ቡድን መሳሪያና መድፎች ድረስ በተቀመጠላቸው ይዞታ መሰረት በመቅረቡ አንድ ማፈብ ሙዝ ከተተኳሽ ውጭ እንዳይሆንና የግዳጅ እንቅፋት እንዳይፈጠር የሚያደርጉም የውጊያ ድጋፍ ስራዎች እንደተሰሩ የማይጠብሪ ግንባር ሎጂስቲክስ አስተባባሪ ተናግሯል ዝግጅት በመሳሪያና ተተኳሽ አቅርቦት በሁሉም የሎጂስቲክስ ዘርፎች የአገልግሎት አሰጣጥን በማሳለጥና በየደረጃው ተደራሽ በማድረግ አስቀድሞ የተሰሩ ስራዎች ግዳጃቸውን በስኬትና በድል መወጣት እንዳስቻላቸውም ተጠቁሟል በየደረጃው ያሉ የአካባቢው መስተዳደርና የግል ባለሀብቶች በግንባሩ የተሰማራው የወገን ኃይል ፈጣን ተነቃናቂ እንዲሆን ከትራንስፖርት አቅርቦች ጀምሮ በተለያዩ መልኩ ደግፏል ያሉት የግንባሩ ሎጂስቲክስ አስተባባሪም ተተኳሽና ሌሎች የውጊያ ቁሳቁሶችን በማድረስ ረገድም የወጣቶችና የአካባቢው ህብረተሰብ ሚና የጎላ እንደነበር ገልጿል ለእያንዳንዱ ኃይል በተቋሙ በተፈቀደው መሰረት ያልተቋረጠ ቀለብ የማድረስ ስራዎች በየዕለቱ የሚፈጸም ሲሆን ህዝቡም እስከ ምሽግ ድረስ እንጀራ ዳቦና ትኩስ ምግቦችን እያቀረበም የተለያዩ የእርድ እንስሳትን አልባሳትን የዕለት መጠቀሚያዎችን የንጽህና መጠበቂያዎችን በመደገፍ ግዳጃችን እንዲቀናና ለድል እንድንበቃ አድርጎናልም ብለዋል አሸባሪውን የህወት ቡድን በመደምሰስ የተገኙ ድሎችን ለማስቀጠል የሰራዊቱን ዝግጁነት ወደ ላቀ ደረጃ ማሸጋገር እንደሚገባ የምስራቅ እዝ ዋና አዛዥ ሜጀር ጀነራል ስዩም ገለጹ መላው የዙ የሰራዊት አባላት በየተሰማሩበት የግዳጅ ቀጠናም የጁንታውን ርዝራዦች ለመደምሰስ ባሳዩት ቁርጠኝነትና ልህ አስጨራሽ ትግልም ጁንታው አሉኝ የሚላቸው ክፍለ ጦሮች በመደምሰስ የጥፋት ምኞቱ እንዳይሳካለት ማድረግ መቻሉን ዋና አዛዡ ሜጀር ጀነራል ስዩም ገልጸዋል ጀነራል መኮንኑ አክለውም ጠላት በአሁኑ ሰዓት አቅሙ መሽመድመዱን አስታውሰም ወደዛችን የሚመጡ አዲስ ወታደሮችንና ሚኒሻዎችን የውጊያ ስልቶችና ተሞክሮችን በማሳወቅ የተሻለ ድል ለማስመዝገብ መዘጋጀት እንደሚያስፈልግ ተናግሯል የ32 ተኛ ክፍለ ጦር ዋና አዛዥ ከበላይ አመራሮች የሚሰጡ የውጊያ ትእዛዞች ተግባራዊ በማድረግ ጠላትን ለመደምሰስ ሰራዊቱ ዝግጁ መሆኑን ገልጿል ዘገባው የሐሰን ጀማል ነው የመከላከያ ኢንጂነሪንግ ኮሌጅ ለሀገራችን እድገት ትልቅ ስራ እየሰሩ ያሉ በርካታ ምሁራንን ማፍራቱን የኢኖቬሽን ሚኒስትሩ ዶክተር ኢንጂነር አብርሃም በላይ ገለጹም። የመከላከያ ኢንጂነሪንግ ኮሌጅ የቀድሞ ምሩቃን በኮሌጁ ተገኝተው ለሰራዊቱ የደም የገንዘብ ድጋፍ ያደረጉ ሲሆን የመረዳጃ ማህበርም መስርቷል ለማርታ ግርማዘገባ ዘገባ ዝርዝር አብዮትዋሚ የመከላከያ ኢንጂነሪንግ ኮሌጅ የቀድሞ ምሩቃን በኮሌጁ ተገኝተው ለሰራዊቱ የደም የገንዘብ ድጋፍ ባደረጉበት መርሃ ግብር ኮሌጁ ያፈራቸው በርካታ ምሁራን የተገኙ ሲሆን የኮሌጁ የ 25 አምስተኛ ዓመት ጉዞ በኮሌጁ አካዳሚክ ዲን ሻለቃ ዶክተር ብስራት ዮሴፍ ለታዳሚያን ገለጻ ተደርጓል ሀገራችን ከውስጥና ከውጭ የተለያዩ ጫናዎች እየተደረገባት ባለበት በዚህ ወቅት ኮሌጁ ሀገራችንን ከቴክኖሎጂ ጥገኝነት የሚያላቅቁ ኢንጂነርና ተመራማሪዎችን በማፍራቱ ረገድ ያለውን ሚና አጠናክሮ ሊቀጥል ይገባል ሲሉ የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር ኢንጂነር አብርሃም በላይ መልእክታቸውን አስተላልፈዋል የመከላከያ ኢንጂነሪንግ ኮሌጅ ለሀገራችን እድገት ትልቅ ሥራ እየሰሩ ያሉ በርካታ ምሁራንን አፈርቷል ያሉት ዶክተር ኢንጂነር አብርሃም በላይ ታላላቅ ምሁራንን ያፈራው የመከላከያ ኢንጂነሪንግ ኮሌጅ ምሩቅ በመሆናቸው ትልቅ ኩራት እንደሚሰማቸው ገልጸዋል ወታደር ሆኖ ኢንጂነር መሆን በጣም ትልቅ ነገር ነው ይሄ ዲስፕሊን ነው ዛሬ ያሰባሰበን የሚመስል ያ ባይኖር እንደዚህ መሰባሰብ አይቻልም ተበትኖ ይቀራል ሀገር በተቸገረችበት ወታደር የሆነ ሰው ተኝታ ያድርግ ቀድሞ ነው ማለት ነው የዛ ተምሳሌ ነው ህዝብ አንድ ላይ በቆመበት ሰራዊት ሆኖ ያለፈ አሁንም ሰራዊት ያለ ሰው ተበትኖ መነጋገር አይችልም ማለት ነው ይህንን እንዲፈጠር ያደረጋችሁ ይህንን አስባችሁ ፕሮግራም ያዘጋጃችሁ ከልብ መመስገን ፈልጋለሁ የመከላከያ ኢንጂነሪንግ ኮሌጅ አዛዥ ኮሎኔል ገዛኝ ፍቃዱ በበኩላቸው የኮሌጁ የቀድሞ ምሩቃን ለሰራዊቱ ያደረጉት የደም ልገሳና የገንዘብ ድጋፍ የሚበረታታ መሆኑን ገልጸው ኮሌጁን ለመደገፍና አብሮ ለመስራት ምሩቃኑ የበኩላቸውን አስተዋጽኦ ሊያደርጉ እንደሚገባ ጠቁመዋል ኮሌጁ ጥራት ያለው የትምህርት አሰጣጥን ሲከተል የቆየ መሆኑን የገለጹት የኮሌጁ የቀድሞ ምሩቃን ለኮሌጁም ሆነ ለመከላከያ ሰራዊቱ ቀጣይነት ያለው ድጋፍ እንደሚያደርጉ አረጋግጠዋል የኮሌጁ መምህራን በሰጡት አስተያየት ኮሌጁ ከማኅበሩ አባላት ብዙ ይጠብቃል ሲሉ መልእክታቸውን አስተላልፈዋል በመራሃ ግብሩ ላይ የኮሌጁ የቀድሞ ምሩቃን የመረዳጃ ማኅበር የመሰረቱ ሲሆን በማኅበሩ የቀጣይ ሥራና ዝርዝር ዓላማ ላይ ውይይት አድርገዋል የኢፌሪ ኃይል ምክትል አዛዥ ኮሞዶር ዋላ ጻዋቻ ባህር ዳር ከሚገኙ መሰረታዊ ባህርተኛ ተማሪዎች ጋር በወቅታዊ ጉዳዮች ላይ ውይይት አካሂዱ ባር ኃይል በትምህርትና ስልጠና ብቁና ፕሮፌሽናል አባላትን የማፍራት ተልኮ ይዞ የክፍሉን አቅም የሚያሳድጉ ስራዎች ላይ ትኩረት አድርጎ እየሰራ መሆኑን ኮሞዶር ዋላ ዋቻም ገልጸዋል አዛዡ አክለውም መሰረታዊ ባህርተኞች ወታደራዊ ስልጠናዎችን በመሰልጠን አገራችን ከባህርም ሆነ ከየብስ የሚቃጡ አደጋዎችን የሚመክት ብቁና ጠንካራ የባህር ኃይል አባላት የመገንባት ስራዎች ላይ ተጨባጭ የሆኑ ውጤቶችም እየተመዘገቡ መሆናቸውን ገልጸው አገራችን የተጋረጠባትን አደጋ ለመመከት እንረባረባለን ብለዋል መሰረታዊ ባህርተኛ አሰልጣኝ ተማሪዎች በሰጡት አስተያየት ከስልጠናችን ጎን ለጎን አሸባሪውን ቡድን ለማጥፋት በአስተማማኝ የዝግጅነት ቁመና ላይ መሆናቸውን ተናግሯል ዘገባው የካሳውን ኪዳሪ ነው በተለያዩ ግንባሮች የሀገርን ህልና ለመታደግ ለተሰለፈው የመከላከያ ሰራዊቱና የጸጥታ ኃይሎች የተለያዩ የህብረተሰብ ክፍሎች ድጋፎችን በማድረግ ላይ ይገኛሉ ሪፖርተሮቻችን ላደረሱን ዘገባ ዝርዝር ሜሮን ጌታ የፋና ብሮድካስት ኮርፖሬሽን ሰራተኞች ለሀገር መከላከያ ሰራዊታችን የ96 ሚሊዮን ብር የገንዘብ ድጋፍ በማድረግ የደም ልገሳ መርሃ ግብር አካሂደዋል የፋና ብሮድካስት ኮርፖሬሽን ዋና ስራ አስፈጻሚ አቶ አድማሱ ዳምጠው የሀገራችን ሰላም ለማረጋገጥ ለወጡ ጀግኖች ድጋፉ የሚቀጥል መሆኑን አንስተዋል ድጋፉን የተረከቡት የመከላከያ ሚኒስተር ፋይናንስ ስራ አመራር ዘርፍ ኃላፊ ብርጋዴል ጀነራል አለም ሰገድ ወንደሰን በበኩላቸው የሀገራችንን ህልውና አስጠብቆ ለማስቀጠል ሰራዊቱ በያወደ ግንባሩ የከፈ ይቀበለ ላለው ዋጋ የህዝቡ ድጋፍ ተጠናክሮ መቀጠሉ ትልቅ ድርሻ እንዳለው ጠቁመው ለተደረገው ድጋፍም አመስግነዋል የፌዴራል አነስተኛ መካከለኛ ማኑፋክቸሪንግ ኢንዱስትሪ ማስፋፊያ ልማት ባለስልጣን ለማከላዊ ዘይ ሰራዊት አባላት አንድ ሚሊዮን ብር የሚገመቱ ሁለት መቶ በጎችን ስጦታ አበረከቱ ሰራዊታችን እያስመዘገባቸው ባሉ ድሎች ኩራት ተሰምቶናል ያሉት የፌደራል አነስተኛ መካከለኛ ማኑፋክቸሪንግ ኢንዱስትሪ ማስፋፊያ ልማት ባለስልጣን ወይዘሮ ፍሬህይወት ወልደማርያም ከሰራዊቱ ጎን መሆናችንን በተግባር እናረጋግጣለን ብለዋል የደቡብ ክልል በመከላከያ ሎጂስቲክስ ዋና መምሪያ አማካኝነት ግንባር ድረስ በመሄድ ለማዕከላዊ ዘይ ሰራዊት አባላት 150 ሰንጋና 80 በግና ፍየሎችን አስረክበዋል የደቡብ ክልል የተለያዩ ህብረተሰብ ክፍሎች ለብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት 8 ሚሊዮን ብር የሚገመቱ የእርድ ከብቶችን አበርክተዋል በምስራቅ አማራ ክልል የሚገኙ የወሎ የደብረ ብርሃን ና የመቅደላ ዩኒቨርሲቲዎች የሀገር እንቅፋት የሆነውን የትህነግን ቡድን ለማጥፋት በግንባር ለሚገኙ የሰራዊት አባላት ሰላሳ ሰንጋዎችን ድጋፍ አድርገዋል የልዩ ዘመቻዎች ኃይል ማሰልጠኛ ማካከል ስቪል ሰራተኞች ከመቶ ሽብር በላይ ከወርደሞዛቸው በማዋጣት ለመከላከያ ሰራዊቱ ድጋፍ አድርገዋል የደሴ ህንፃ መሳሪያ ነጋዴዎች ማህበር ሰራዊቱ በተሰማራበት የግዳጅ ቀጠና በመሄድ ሺ ሊትር ውሃ እንጀራ ና ወጥ እንዲሁም ለሴት ሰራዊት አባላት የንጽህና መጠበቂያ ቁሳቁሶችን አበርክተዋል። የኢትዮጵያ ነዳጅ አቅራቢ ድርጅት ማኔጅመንት ና ሰራተኞች ከወርደሞዛቸው በማዋጣት ለሰራዊታችን አራት ነጥብ ሶስት ሚሊዮን ብር የሚጠጋ የገንዘብ ድጋፍ አደረጉ የድርጅቱ ማኔጅመንት ና ሰራተኞች ከዚህ ቀደም ለሰራዊቱ የደም ልገሳ ያደረጉ መሆኑ ተገልጿል የኢትዮጵያ ዜና አገልግሎት ድርጅት የሚያሳትመውን መጽሄት አንድ ሺ ኮፒ ለሰራዊቱ በስጦታ መልክ አበርክቷል መጽሄት ምክትል አዘጋጅ ፍጹም ሸት በመጽሄቱ ሰራዊታችን በህልውና ዘመቻው ያደረገው ተጋድሎና ጀግንነት የሚ የሚዘግብ መሆኑን ጠቁመው በሰነድነት ተቀምጦ ለታሪክ መማሪያነት ጭምር የሚያገለግል መሆኑን ገልጸዋል የዩድ አቢሲኒያ የባህል ምግብ አዳራሽም ለጀግናው መከላከያ ሰራዊታችን የግማሽ ሚሊዮን ብር ድጋፍ አድርጓል የህዋትና የሸኒሽ ብርተኛ ኃይሎች ጥምረት ድሮም የነበረ አገር የማፍረስ እኩይ ስምምነት መሆኑን የምስራቅ ሀረርጌ ዞን አስተዳዳሪ አቶ ሁሴን ፈይሶ ተናገሩ የህወትና የሸኔ ሽብርተኛ ኃይሎች ጥምረት ምረት ህዝብ መንግስትም የሚያውቀው ቢሆንም በዞናችን ሊያደርሱ የሚችሉትን የሽብር ስራ ከመከላከል ባሻገር በግንባር ተሰልፈው መስዋዕትነት እየከፈሉ ለሚገኙ የኢትዮጵያ የቁርጥ ቀን ልጆች በገንዘብ በአይነትና በሞራል በመደገፍ የአሸባሪዎችን ግባተ መሬት ለማፋጠን እየተረባረብን እንገኛለን ብለዋል የምስራቅ ሀረርጌ ዞን ለሰራዊታችንና ለጸጥታ ኃይሎች ድጋፍ የሚውል 45 ሚሊዮን ብር ቃል የገባ ሲሆን እስካሁንም 28 ሚሊዮን ብር ተሰብስቧል ያሉት የምስራቅ ሀረርጌ ዞን አስተዳዳሪም የዞኑ ሴቶች ከ1 ሚሊዮን ብር በላይ ደረቅሬሽን ማዘጋጀታቸውንና 6 ወጣቶችን ወደ መከላከያ ሰራዊቱ እንዲቀላቀሉ የዞኑ ህዝብ መርቆ በመሸኘት የህልውና ዘመቻውን ተቀላቅሏል ብለዋል የምስራቅ ሀረርጌ ዞን አስተዳደርና ጸጥታ ኃላፊ አቶ አህመድ ናጂ አቡበከር የህዋትንም ሆነ የሸኔ ገቦች ጎቦችን ህብረተሰባችን በንቃት እየተከታተለ በመሆኑም ስልሳ የሚደርሱ አሸባሪዎችን በቁጥጥር ስር መዋላቸውን ገልጸዋል ዘገባው የዳንኤል አወል ነው የቱሉ ዲምቱ ሴቶች ህብረት በጦር ኃይሎች ሆስፒታል ተገኝተው ለታካሚዎች የሚሆን የቁሳቁስ ድጋፍ አደረጉም በድጋፍ ርክክቡ ላይ የተገኙት የመከላከያ ሴቶች ጉዳይ ዳይሬክተር ሜጀር ጀነራል ጡርያስ ሰፌም የሚደረገው ስጦታ ለሰራዊቱ ትልቅ አቅምና ሞራል እየሆነው ነው ብለዋል አሸባሪው ትህነግ በህዝባችን ላይ በከፈተው ጦርነት እየደረሰ ያለው ጉዳት ከፍተኛ መሆኑን ገልጸው የሀረመን ቡድን ተመቶ እስኪጠፋ ድረስ የሚደረገው ድጋፍ ተጠናክሮ እንዲቀጥልም ሜጀር ጀነራል ጡርያስ ሰፌ ጥሪ አቅርበዋል ሀገራችንን አናስደፍርም ብለን ኢትዮጵያን ለማዳንና ትውልድን ለማሻገር የምንከፍለውን ዋጋ እንደ መስዋዕትነት አንቆጥሮም ያሉት የጦር ኃይሎች ኮምፕሬንሲቭ ስፔሻላይዝድ ሆስፒታል ሜዲካል ሎጂስቲክስ ኃላፊ ኮሎኔል ዶክተር ገነት ኢማም ህብረተሰቡም ከሰራዊቱ ጎን በመቆም በቁሳቁሱ ሆነ በሞራል ለሚያደርገው ድጋፍ መስጋናቸውን አቅርበዋል የትውልድምቱ ሴቶች ህብረትን ወክለው የተገኙት አገኘው ዳጉ እንዳሉትም ለሰራዊቱ በሚደረገው ሁለንተናዊ ድጋፍ በቀጣይ ከጎኑ እንደሚቆሙ በመግለጽ በለቱም ለቁስለኞች የሚሆን የምግብ የንጽና መጠበቂያ ና ሌሎች የቁሳቁስ አይነቶች ተበርክተዋል ዘገባው የመኮንን ወንድሜነ ነው በተለያዩ የሰራዊታችን ክፍሎች በስራ አፈጻጽማቸው ብልጫ ላመጡና የመቆያ ጊዜያቸውን ለሸፈኑ የሰራዊት አባላት የማረግ እድገት ተሰጠም ከክፍሎቹ የደረሱን ዘገባዎች እንደሚከተለው ይቀርባሉ የመከላከያ ህብረተሰው ሀብት አመራር ዋና መምሪያ የመቆያ ጊዜያቸውን ለሸፈኑና የስራ አፈጻጸም ብልጫ ላመጡ 26 የሰራዊት አባላት ከምክትል 10 አለቃ እስከ ኮሎኔል የማድረግ እድገት ሰጠ ሰራዊታችን በህልውና ዘመቻ ላይ በሚገኝበት በዚህ ወቅት የመምሪያው የሰራዊት አባላት በከፍተኛ እንዲና ቁርጠኝነት ኃላፊነታቸውን ሲወጡ መቆየታቸውን የመከላከያ ህብረተሰው ሀብት አመራር ዋና መምሪያ ኃላፊ ሜጀር ጀኔራል ሀጫሉ ሸለመ ተናግረዋል ሜጀር ጀኔራል ሀጫሉ ሸለመ አክለውም ራሳችሁን ያበቃችሁና ሌሎችን ለማድረግ ያበቃ ያደረጋችሁ ተሿሚ የመምሪያው የሰራዊት አባላት ተጨማሪ ሀላፊነት የተቀበላችሁ በመሆኑ በቀጣይም የሀገራችንን ጥቅምና ክብር አስቀድመን የስራን ተነሳሽነት ጨምረን የነበረንን ጥንካሬ ልናስቀጥል ይገባል ሲሉ መልእክታቸውን አስተላልፏል የምንሰራው ስራ ጥራት እውነተኝነት ለዛ ታማኝነትም እንድንሸከም ያስገድደናል ስለዚህ አንድ እርከን በጨምር ነው ቁጥር አንድ ወደፊት ወይ ነው ቁጥር ሀላፊነታችንም ታማኝነታችንም እና የስራ ተነሳሽነታችንም ስለሚጨምር እናንተም አሁን ያለውን ክፍተትን ባለነው ሀይል አሁንም እንወጣለን ብለን ማሰብ መቻል በዚህ በርቱ የማረግ ተሿሚዎቹ በሰጡት አስተያየት በትንሽ የሰው ኃይል በርካታ ስራዎችን በመተጋገዝ ና በተነሳሽነት ሲሰሩ መቆየታቸውን አውስተው የማረግ ሹመቱም ለተሻለ የስራ ወኒና ቁርጠኝነት የሚያነሳሳን ነው ብለዋል አባቶቻችን ሀገራችንን ያስረከቡን በዘመናዊ መሳሪያ ተዋቅተው ሳይሆን ኢትዮጵያዊነትን ብቸኛ ስንቃቸው አድርገው ነው ሲሉ የመከላከያ ኢንዶክተርኔሽን ዋና ዳይሬክቶሬት ዳይሬክተር ተወካይ ብርጋዴር ጀኔራል አስፋው ማመጫ ገለጹ ጀኔራል መኮንኑ ይህን የገለጹት የመከላከያ ኢንዶክተርኔሽን ዋና ዳይሬክቶሬት በስራ አፈጻጸማቸው ብልጫ ላመጡ ና የመቆያ ጊዜያቸውን ለሸፈኑ ዘጠና አምስት አባላት የማረግ እድገት በሰጠበት ስነ ላይ ነው ሀገራችን አሁን ባለችበት ከባድ ጊዜ ማዕረግ ያገኛችሁ አባላት ሰራዊቶቹን ጀግንነት ማስቀጠል ይጠበቅባችኋል ያሉት ብርጋዴር ጀነራል አስፋው ማመጫ ሰራዊታችን ለሀገራችን ህይወቱን ሰውቶ ታፍራና ተከብራ አሸናፊነቷን አስቀጥላ እንድትኖር ያደርጋታል ብለዋል ኢትዮጵያ ጠላናትን ለዘመናት ብዙ ሀይሎች ሊያፈርሷት ሞክረዋል የተረፈችው ከፈጣሪ በታች በልጆቿ ጀግንነት በልጆቿ መስዋዕትነት ነው እኛ ከነዛ ሌሎች አባቶቻችን ተፈጠረ እነሱ ከባሌ ተነስተው አባቶቻችን መርቀኔ ሲገቡ ከአርባምንት ተነስተው በግራቸው ትግራይ አድዋ ሲደርሱ ከበጃ ተነስተው አድዋ ሲደርሱ ከጅጅጋ ተነስተው አድዋ ሲደርሱ ከጋሜና ተነስተው በገራቸው አድዋ ሲደርሱ ተሽከርካሪ አልነበረበት ይህ ነው የሚባል ጥሮ መሳሪያ ያልነበረበት አውሮፕላን ያልነበረበት

የማዕረግ ካገኙ ካገኙት ከፍተኛ መኮንኖች መካከል ኮሎኔል አክሊሉ አበበ እንደተናገሩት ተቋማችን እድገት ሲሰጠን በተለይም ሀገራችን አሁን ያለችበት ወቅት የፈተና ጊዜ እንደመሆኑ በቁርጠኝነት እናሻግራታለን ብለዋል የተሰጠን ማዕረግ ህዝብና መንግስት የሰጠንን የሀገር አደራ ከመቸውን በላቀ ለመፈጸም ያዘጋጀናል ያሉት የዕለቱ ተሸሚዎች ናቸው በተመሳሳይ ዘገባ በምስራቅ የ ሀያ ሰባተኛ ክፍለ ጦር የመቆያ ጊዜያቸውን ለሸፈኑና በተልኮ አፈጻጸማቸው ውጤታማ ለሆኑ የሰራዊት አባላት የማረግ እድገት ተሰጥቷል ለማረግ ግድገት የበቁት አባላት በስርዓት አታሪነታቸውና በጀግንነታቸው ሲደክሙና ሲፋለሙ መቆየታቸውን የክፍለ ጡሩ አዛዥ ኮሎኔል አዲሱ መሐመድ አስታውሰው የእንኳን ደስ አላችሁ መልእክታቸውን አስተላልፈዋል በደቡብ ሱዳን ጁባና ያምቢዮ የግዳጅ ቀጠና ላይ የተሰማራው የ15ተኛ ሞትራዥ ሻለቃ ተልኮን በብቃት እየተወጣ እንደሚገኝ የሻለቃዋ ዋና አዛዥ ተናገሩም ዋና አዛዡ ኮሎኔል ከፍ ያለው ረጋሳ በተባበሩት መንግስታት ድርጅት ዓለም አቀፍ ተልኮውን እየፈጸመ የሚገኘው 15ኛ ሞትራይዝ ሻለቃ የደቡብ ሱዳናውያንንና የሀገሪቱን ሰላምና ደህንነት የማስጠበቅ ኃላፊነቱን በህዝባዊ መንፈስ እየተወጣ ነው ብለዋል የሻለቃው ምክትል አዛዥ ለአስተዳደር ሌትናል ኮሎኔል ጠይቅ ዘመን በበኩላቸው በየጊዜው ከሚኖሩ ግዳጆች ጋር እኩል ለመራመድ ራስን የማብቃትና ዝግጁነትን የማረጋገጥ ተግባራት ዞትር ከአባላቱ የሚጠበቅ መሆኑን ገልጸዋል የሻለቋ ጥንገና ክፍል ኃላፊ ሻምበል ጋሻው ደጀኔ አገራችን ከዘርፉ ማግኘት የሚገባትን ጥቅም እንድታገኝ በማስቻል ረገድ የታጠቅናቸውን ንብረቶች ደህንነት በተገዩ መንገድ ማረጋገጥ መቻሉን ተናግረዋል ዘገባው የአስቻለው ኛኙኬ ነው ተመልካቾቻችን ዜና መከላከያ ይህን ይመስል ነበር ቀሪ መሰናዶች ይቀጥላሉ በያላችሁበት መልካም ቆይታ